የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በጦርነቱ ምክንያት ከተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለሚገኙ ወገኖች የምግብና አልባሳት ድጋፍ አደረገች። ድጋፉ 4 ሚሊዮን ብር እንደሚሆንና በቀጣይም ቤተክርስቲያኗ ድጋፏን አጠናክራ እንደምትቀጥል የቤተክርስቲያኗ ፕሬዝዳንት ፓስተር ለኮበዳሶ ተናግረዋል። የአይነቱን ድጋፍ በቤተክርስቲያናችንም አጠናክረን የሚቀጥል ይሆናል። ሌሎችን በእኛን አይቶ ተከትሎ ለተፈናቀሉ ወገኖቻችን አስፈላጊውን ድጋፍ እንዲያደርጉ በዚህ ጊዜ ጥሪ ማቅረብ ወዳለሁ። እግዚአብሔር ምድራችንን ህዝባችንን ይባርክ። እግዚአብሔር ሰላምን ለሀገራችንና ለህዝባችን ይስጥ። ድጋፉን የተረከቡት የደብረ ብርሃን ከተማ ዋና አፈ ጉባኤና የሀብት አሰባሳቢ ኮሚቴ ሰብሳቢ አቶ መንግስቱ ቤተ ቤተክርስቲያኗ ላደረገችው ድጋፍ አመስግነዋል። የደብረ ብርሃን ከተማ መንግስት ኮሙኒኬሽን ለኢትዮጵያ ቴሌቪዥን በላከው መረጃ ተፈናቃዮችን በዘላቂነት ለማቋቋም ህብረተሰቡ ድጋፉን እንዲያጠናክር አቶ መንግስቱ ጠይቀዋል። ወደ መልሶ ማቋቋም ስራዎች ለመግባት የመጀመሪያ መነሻ ስለሚሆነን ይሄንን መነሻ አድርገን የእናንተን አራያ የሚከተሉ ሌሎች የሚመጡትን ለነዚህ ለተቸገሩ ወገኖች ቤታቸው ሲገቡ በቃም በጊዜያዊ ምግብም ራሳቸውን ችለው ተቋቁመው ወደ የኑሮ ህይወት ውስጥ ወደ ነበሩበት እስከሚመለሱ ድረስ አሁን መሄድ ጋፍ በጣም ስለሚያስፈልግ እናንተን መነሻ አድርገን ሌሎች ቤት ነገር እንዲያደርጉ አሁንም ጥሪያችንን እናስተላልፋለን። ስለተደረገልን ድጋፍ እጅግ አድርገን እናመሰግናለን።